ህዋሳት በእርጅና ያንቀላፋሉ። በአልኮልና በሲጃራ ወደ ሞት ብርድ ያዘግማሉ። ባክቴሪያና ቫይረስ በሰውነታችን ይዘብታሉ። ካንሰር የሚሉት ያደፈጠ ሰላቢ እኒህን አይቶ በሰውነታችን ይመሽጋል። ካርሲኖማ፣ ሳርኮማ፣ ሉኬሚያ፣ ሊምፎማና ማይሎማ እንዲሁም የአጥንት መቅኔ ካንሰር እኔ ብስ እያሉ ገላችንን ይሻሙታል። ቅርምት ውስጥ የገባ ገላ አዛዥ ይበዛበታል። ፀሐይ እንደነካው ብጉንጭ ይነዘንዙታል። ዓለምን አይቶ ላልጠገበ ከእናቱ ማህፀን ወደ ምድር ማህፀን፣ በአይን ጥቅሻ ለሚከተት ህፃን ደግሞ ሁሉም ነገር ይከፋል። የቱም ሐዘን አይደለም የልጅ ሞት እንጂ። ይህ ነው ከተኛበት ካንቀላፋበት የሞትና የህይወት ምህዋር ላይ እንደ ቀልድ ሲሽከረከር የነበረው አባት የነቃበት የመጀመሪያም የፍጻሜውም የንቃት ሐውልት የተቀረጸበት የልጅ ሞት። ማቴዎስ እንግዲህ ያው ሶስተኛ ልጅ ሲመጣ መኖሪያ ቤታችንን ቦሌ ሚካኤል እዛ አዲስ ቤት ሰርተን ከዛ እቃውም ሁሉም አዲስ ሆኖ ነው እንግዲህ ማቲ የተወለደለታ ነው እዛ የገባ ነው። እና ማቲ በእኛ ህይወት ውስጥ በጣም ከፍተኛ ለውጥ ነው ያመጣብን። ሰፈር አስለቀቀን፣ ቦሌ እንድንሄድ አደረገን። ከዛ ደግሞ እንግዲህ 2 ዓመት አብረን የቆየ ነው። አሁን ሴቷ ልጄ ስታወራ በቃ እንደ እኛ ረሳችሁን ነው የምትለው። እንደ እብደት ነው ያደረገን። በስተርጅና የመጣ ልጅ ነው እና በቃ ቶክቻ ነበር የሚባለው። ቶክቻ ማለት ያው ብቸኛ እንደማለት ነው። ህፃን ማቴዎስ ወንዱ፣ በስተርጅና ተወልደህ ቤታችንን አሞከው፣ የሁሉም ነገር መድመቂያ አንተ ሆንክና ዮኒንና ሚዛንን አስረሳኸኝ። 2ኛ ዓመት የልደት በዓልህን ባከበርክ በሳምንቱ የነበረው ግን አይነሳ። ይህ ጽሑፍ የሚያባባ አንጀትን በናፍቆት የሚጎትት እርጅና ላይ የመጣ ምርኩዝ ሆኖ የተዘከረ ህፃን ነው ማቴዎስ። ቅዱስም ጭምር ነው። ልብ ላይ ከብሮ የሚወደስ አፍ ላይ የሚደገም ፍቅር። ጽሑፉን ማን ሊጽፈው ይችላል ከእናቱ በቀር? ማቴዎስ ወንዱ የካንሰር ሶሳይቲ 20ኛ ዓመት ጉዞውን በሚያትትበት ፍርቱና መጽሔት ላይ ነበር እንዲያ ያለችው። ስሙ ብዙዎቹ አፍ ላይ ተደጋግሟል፣ በልባቸው ላይ ቀርቷል። ሶሳይቲ ተቋቁሞለታል፣ ማቴዎስ ወንዱ ካንሰር ሶሳይቲ። ቤተሰቡ እንደ ማታ ጀንበር የሚቆጥረው እንደ ጠዋት ፀሐይ የሚሞቀው ነው። ህፃን ማቴዎስ የማታ እንጀራ ሊበሉበት እህል ውሃቸውን ፍቅራቸውን ዘወትር እየሰጡ ተስፋ የሚያደርጉት በደም ካንሰር ታመማሉ። እኮ የኔ ልጅ ደም ቆሸሸ አሉ እናቱ። የተደገፉበት በትር ወደቀባቸው። አባቱ ግን ነፍስ ገዝተው ያስታውሱታል። ሳይጠበቅ እኛ ምንም ስለ ካንሰር እውቀቱም የለንም ብዙም ሰምተንም አናቅም። እና በተለይ ባለቤቴ ትዝ ይለኛል በዛን ቀን ራሷን መቆጣጠር አቅቷት ነበረ። ምክንያቱም ምን አድርገነው ነው እግዚአብሔር እንደዚህ አይነት ነገር ያመጣብን? እና በጣም ከባድ ጊዜ ነው ያሳለፍነው። እና እንደ አጋጣሚ ሆኖ ትልቅ ወንድሜ የኢትዮጵያ አየር መንገድ የምስራቅ ኤሽያ ስራ አስኪያጅ ስለነበረ የኢትዮጵያ አየር መንገድ መድኃኒት፣ ዛሬ የታዘዘው መድኃኒት ነገ ይመጣል፣ ምንም አይነት የመድኃኒት ችግር አልነበረብንም፣ ከውጭ እየመጣ ዛሬ መድኃኒት ማት ይወስዳል ከተባለ የተወሰኑ ህጻናት እሱን በተረፈው ለመታከም ተራይዙ ነበር። የማቴዎስ ምዕራፍ ሳይዘጋ ሌላ ምዕራፍ ተከፈተ። በህይወት ክረምት እንደ አፍላ ጀንበር ድንገት ብቅ ብሎ የጠፋው ህፃን ቤተሰቡን እረፍት አልሰጠውም። ሐዘናቸው እንባቸው እንደ ቅቤ ይገፋና ይናጥ ጀመር። ሐዘናቸው ተሰበሰበ፣ እንባቸው ረጋ። በስሙ ማቴዎስ ወንዱ ካንሰር ሶሳይቲ ተመሰረተ። መሞቱን ስሰማ እና ስረዳ የበለጠ ነው ያጠነከረኝ። ምክንያቱም በሱ ስም አንድ ድርጅት አቋቁመን ለምን ማቲን ማዳን ባንችል ሌሎችን ማቲዎች አናድንም? እና የተደረገው ጥረት ደቡብ አፍሪካ፣ ህንድም፣ ካናዳም፣ አሜሪካም ብዙ ሰዎች ጥረት ስላደረጉ ያንን ጥረት መቅበርና ዝም ማለት በጣም እንደ ኃጢአት ይሆንብኛል በሚል ነው እንግዲህ ሚያዝያ 1996 የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲን 15 ሆነን ያቋቋም ነው። ወንዱ በቀለ እውነትም በቀለ፣ የልጁ መታሰቢያ አብሮ እንዲሁ በቀለ። ትዳሩ መስመር ያዘ፣ በድርጅቱ ነፍሱን ደጎመ። ድንገት ስሙ ከተጠራ ለምስጋና ብቻ ነው። ከዚያ የሙት ባህር ከሚመስል እየቧጠጡ አለት እንደ መውጣት ከሚያስፈራው የሱስ ጨለማ ወጥተው ወደ አይነ ብርሃን ወደ አይነ ስም የሄዱት ወንዱ በቀለ የልጃቸውን መንፈስ ዘርተው አብቅለው ያሸተውን በልተዋል። በእሳቸው ድርጅት ብዙዎች ተጽናንተዋል። ባቀኑት መንገድ በርካታ ሕጻናት ተራምደው ድነዋል። የማቴዎስ መንፈስ በአጸዱ ፍቅር ፍቅር የሚል ድምፅ ጠርቷል።
አልፏል። ይህ የህይወት እጥፋት ከጥፋት የመለሰ ነው። በሞቱ መክሮ ከጥፋት የመለሰ በሞቱ ቀጣፊ ሞትን ሊያድን ያቀና መንፈስ ዛሬም በካንሰር የታመሙ ህጻናትን በመንከባከብ ህክምና እንዲያገኙ በማድረግ የጀመረው ማቴዎስ ወንዱ ካንሰር ሶሳይቲ በህመሙ ምክንያት የሚከሰትን ሞት ለመቀነስ እየተጋ እየባተለ ይገኛል። በጣም ችግር ላይ ነበርኩኝ። ምክንያቱም ትንባሆ ብዙ መዘዝ አለው። ኢኮኖሚ ብቻ ሳይሆን ጠረኑ፣ ሱሱ እና ህይወቴ ምስቅልቅል ያለ ነበረ። በትዳርም አለም ላይ በጣም ውጤታማ አልነበርኩም። ባለቤቴንም አበሳጫት ነበር። ያው ከዛ በኋላ ነው እንግዲህ ማቲ ለስራውን ብቻ ሳይሆን እኔን ለመለወጥ የመጣም ይመስለኛል። አሁን በጣም ተለውጫለሁ። ቤታችንም ውስጥ ምልሽ በጣም ጤነኛ የሆነ ኑሮ ነው የምንኖረው ከባለቤቴ ጋር። 40ኛ ዓመታችንን በጥሩ ሁኔታ ነው ያከበር ነው እና ማቲ እኔን ለመለወጥ የመጣም አድርጌ ነው ሙስድ። ምክንያቱም በአኗኗሬም አስተሳሰቤም በሙሉ ነው የቀየረው። መልክዓ ማቴዎስ በሶሳይቲው ቅጽር ይነበባል። ቀድሞ የደረሰን እሸት ወፍ ይበላዋል፣ ቀድሞ ፍቅር ፍቅር ያለን ማን ያቆየዋል፣ ስሙና ደግ መንፈሱ ግን በብዙዎች ልብ ጉባኤ መስርቷል። በልጃቸው ምክንያት ነው ይሄን ነገር ያደረጉት። ይሄ የእሳቸው ልጅ በሞት ምክንያት ያደረጉት ነገር ለብዙ ልጆች ያው መዳን ሆኗል ብዬ ነው ይህንን ቤት ማስበው። የእግዚአብሔር መንገድ አለው እና በልጃቸው ቢያርፉ ግን እዚህ ጋር መልካም ነገር የሚያደርጉት በእነሱ እርዳታ ነው። ለዚህ የበቃችሁም ልጄም ለሚጠጣ አለ፣ አልጋ፣ መኝታ፣ የሚያስፈልገን ነገር መድኃኒቶች፣ ውድ መድኃኒቶች ሲታዘዙ መድኃኒቶችንም እንትን ይሉልናል፣ ይገዙልናል። ምርመራዎች ማለት ውድ ምርመራዎች አንዳንዴ ይታዘዛሉ። ምርመራዎች እነሱም ሲታዘዙ ያንን ያው ያሟሉልናል።